ጤና ይስትልን የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን የየካዚት 22 2014 ዓ ም የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል ዜናዎቹን ብሩክ ተሾ ማዘጋጅቷቸዋል እስማኤል አህመድ በድምፅ ወደ እናንተ እናደርሳለን ስለ አብሮነታችሁ ከወዲሁ እያመሰገንን ወደ ቀዳሚው ዜናችን እናልፋለን ጉብኝቱ ይበልጥ አማራዊ አንድነትንና መቀራረብን የፈጠረ እንደነበር የወልቃይት ተገዴ ወጣቶች ተናገሩ ለዘመናት ከወንድሞቻቸው ተለይተው እንዲቆዩ እውነተኛ ማንነታቸውን እንዲረሱና አማራነታቸውን እንዳያስታውሱ ተደርገው ቆይተዋል የወልቃ ጠገዴ ሰቲት ሁመራዞን ወጣቶች በአማራ ብልጽግና ፓርቲ የአማራ ወጣቶች ሊግ አስተባባሪ ወጣት ጋሻው ተቀባ ጉብኝቱ በሽብርተኛ የትግራይ ወራሪ ቡድን ሴራ ለዘመናት የመገናኘትና እርስ በርስ የመቀራረብ ድል ተነፍጓቸው የነበሩ ወንድማማቾች እንዲገናኙ ያደረገ ነበር ብሏል ጉብኝቱ ለዘመናት በፖለቲካ ሲራ እንዲራራቁ የተገደዱ ወንድማማቾች ይበልጥ እንዲቀራረቡና አማራዊ አንድነት እንዲጠናከር ያደረገ ነበር ያለን ደግሞ የጉብኝቱ አስተባባሪ ወጣት መርከብ ሰረቫ ነው ወጣቶቹ በየደረሱባቸው አካባቢዎች በነቂስ ወጥቶ ወንድሞቹን በክብርና በፍቅር ተቀብሏል ያለው ወጣት መርከብ ወጣቶቹን ባዩት ነገር መደስታቸውን ነው የተናገረው የወልቃ የጠገደ መራዙን ወጣቶች በግፈኛው አገዛዝ ለዘመናት በደረሰባቸው መነጠልና መከራ ምክንያት ብዙ ጣውረዶችን አሳልፈዋል በመሆኑም ከደረሰባቸው ጉዳት እንዲያገግሙና አማራዊ አንድነታቸውን አጠናክረው እንዲቀጥሉ ይበልጥ ተቀራርበው መስራት ያስፈልጋል ብሏል አስተባባሪው ዘገባው የታዘባራጋው ነው በአንጾኪያ ገምዛ ወረዳ በ ሁለት ተፋሰሶች ላይ የበጋ የተፈጥሮ ሀብት ልማት እየተሰራ መሆኑ ተገለጸ በአንጾኪያ ገምዛ ወረዳ ለ20 ቀናት የሚቆይ የተፈጥሮ ሀብት ጥበቃ ስራ በ32 ተፋሰሶች ላይ እየተካሄደ እንደሆነ ተገልጿል የወረዳው ግብርና ጽህፈት ቤት የተፈጥሮ ሀብት ጥበቃና ልማት ቡድን መሪ ሸዋቅና ባዬ በ749 ሄክታር ነባር ና አዲስ ተፋሳሶች ላይ የተፈጥሮ ሀብት ስራው እየተሰራ ነው ብለዋል ቡድን መሪው በተግባሩ 1820 የሰው ኃይል እየተሳተፈ ሲሆን ይህ የሰው ኃይል በድግግሞች እንደሚሳተፍ ነው ያብራሩት የወረዳ ዋና አስተዳዳሪ ችሎ ተዋስፋው የ214 ዓ ም የበጋ የተፈጥሮ ሀብት ስራ ከህልውና ዘመቻው ማግስት የሚሰራ በመሆኑ ህብረተሰቡ በከፍተኛ ቁጭት ጠላትን እንደተፋለመ ሁሉ ድህነትንም ለማሸነፍ እየሰራ እንደሆነ አስገንዝበዋል ዘገባው የስነ ጊዮርጊስ ከበደ ነው ሀገራዊ ምክክሩ ውጤታማ ሊሆን በሚያስችልበት ሁኔታ መካሄድ እንዳለበት ምሁራን አሳሰቡ የባህርዳር ዩኒቨርሲቲ በሀገራዊ ምክክር ሂደት የባለድርሻ አካላት ሚናና ሀላፊነት በሚል መሪ ሀሳብ ውይይት አካሂዷል የሰላምና የግጭት ተንታኝ አቶ ድጋፍ ደባልቄ ሀገራዊ ምክክሩ መካሄድ ያለበትና ወቅታዊ መሆኑን ገልጿል ሀገራዊ ምክክሩ ቀድሞ የተቋጨ ጉዳይ ሳይሆን በሂደት ስምምነት የሚደረስበት መሆኑም አንስተዋል በምክክሩ ሁሉም ላለመስማማት ቢሆን መስማማት አለበት የምክክሩ ውጤትም ሀገርን የሚገነባ መሆን ይኖርበታል ብለዋል የህገ መንግስትና ግጭት አፍታት አማካሪ ዶክተር አደም ካሴ ምክክሩ ሂደት እንዳለውና ም ሀሳብ ያካትተ ሊሆን እንደሚገባ መዋል የህግ ትምህርት ቤት መምህር ረዳት ፕሮፌሰር ወርቁ ያዜ በቀረቡት ሀሰብ ሀገራዊ ምክክሩ መሰረታዊ የሆኑ ልዩነቶችን ለመፍጣት ጠቀሜታ አለው ብለዋል ሀገራዊ ምክክር ዘላቂ መፍትዎችን ለመፍጠር ይጠቅማል ነው ያሉት ሀገራዊ ምክክር ህገ መንግስትን ለመቀየርም ሆነ ለመከለስ ጉሉ አስተዋጽኦ እንዳለው አስረድተዋል ረዳት ፕሮፌሰሩ እንዳሉት ሀገራዊ ምክክሩ ብልሃት ባለው መልኩና በጥንቃቄ መካሄድ አለበት የተሳካ ሀገራዊ ምክክር ለማድረግ በተለይ መሪዎች የፖለቲካ ቁርጠኝነትና ፍላጎት ሊኖራቸው እንደሚገባ አሳስበዋል በውይይቱ ላይ የተሳተፉት በባህርዳር ዩኒቨርሲቲ ሳይንስ ኮሌጅ የድረ ምረቃ ምርምርና ማህበረሰብ አገልግሎት ምክትል ዲን ዶክተር ጸጋይ ከሳ በሀገራዊ ምክክር መድረኩ በአቋም መያዝ ያለባቸው ጉዳዮች ሊኖሩ እንደሚገባ ሀሳባቸውን ሰጥቷል ሌላው አስተያየት ሰጪ መምር አማራ ሰውነት ሀገራዊ ምክክር ለማካሄድ ሁሉንም ያማከለ አጀንዳ መቅረጽ እንዳለበትም አስገንዝበዋል ችግሮችም በየደረጃው ሊፈቱ ይገባል ነው ያሉት ሀገራዊ ምክክር ምን እንደሆነ በማን መካከል መካሄድ ና ይዘቱ መለየት እንዳለበት በውይይቱ ተጠቅሷል በውይይቱ ምላሽ የሰጡት ረዳት ፕሮፌሰር ወቁ ሀገራዊ ምክክሩን ከተጠቀምንበት በርካታ ችግሮች ሊቀርፍ ይችላል ነው ያሉት አጀንዳዎች በእርቀ ሰላም ኮሚሽኑ የሚወሰኑ እንደሆኑ ረዳት ፕሮፌሰሩ ገልጿል በተለይ ምሁራን የፖለቲካ መሪዎች ማገዝ አለባቸው ነው ያሉት ሀገራዊ ምክክሩ ኢትዮጵያን የሚጠቅም መሆን እንዳለበት ማስረድተዋል አቶ ድጋፌ በበኩላቸው ሀገራዊ ምክክሮች በዲሞክራሲ በበለጸጉ ሀገራት ውስጥ ይካሄዳል የምክክሩ ውጤትም ሀገርን በሚገነባ መልኩ መሆን አለበት ነው ያሉት ዘገባው የባልደረባችን ብሩክ ተሾመ ነው የተባበሩት አማራ በጎ አድራጎት ና የልማት ማህበር ለተፈናቃዮች ከአንድ ሚሊየን ብር በላይ ግምት ያለው የአይነት ድጋፍ አደረገ የተባበሩት አማራ በጎ አድራጎችና የልማት ማህበር ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደበብራን ከተማ ለተጠለሉ ወገኖች ከአንድ ሚሊየን ብር በላይ ግምት ያላቸው የምግብና አልባሳት ድጋፍ አድርገዋል የማህበሩ ፕሬዚዳንት ረዳት ፕሮፌሰር ማረጉቢያ ቢያ በይን ማህበሩ በማንነታቸው ምክንያት ከኖሩበት ቀ ተፈናቅለው በደበብራን ከተማ ለሚገኙት ወገኖች አንድ ነጥብ ሁለት ሚሊየን ብር በላይ ግምት ያላቸው ለህጻናት አለሚ ምግቦች አልባሳትና ሌሎች የምግብ ድጋፍ ማስረከቡን ተናግረዋል ድጋፉ በኖርዌይ ና በስዊድን የሚኖሩ ኢትዮጵያውያንን በማስተባበር የተገኘ መሆኑንም ገልጿል ድጋፉን የተረከቡት የሰሜን ሸዋዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽፈት ቤት ተወካይ ኃላፊ አቶ ዘሪውን ደምሴ ማህበሩ ላደረገላቸው ድጋፍ አመስግኗል በዞኑ በ17 ወረዳዎች ከ45000 በላይ ተፈናቃይ ወገኖች መኖራቸውን ገልጸው ድጋፉ ተጠናክሮ እንዲቀጥልም ጥሪ አስተላልፈዋል የአድዋ ድል በአል ሚንሊክ አደባባይ እንደሚከበር የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አስታወቀ 126ኛውን የአድዋ ድል በዓል በሚኒሊክ አደባባይ እንደሚያከብርና ህዝቡን በተለመደው መንገድ በአሉ ቡድን በአደባባዩ ለመታደም እንዲገኝ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ገለጸ በአሉ በሚሊክ አደባባይ እንደማይከበር የሚወራው ወሬም ከመረጃ ክፍተትና ለመናበብ የመጣ ነው ብሏል ማህበሩ የማኅበሩ ፕሬዚዳንት ልጅ ዳንኤል ጆቴ ለአማራ ሚዲያ ኮርፖሬሽን እንደተናገሩት የአዱ አደል ና ሚኒሊክን መለየት አይቻልም አጤ ሚኒሊክ መላ ኢትዮጵያንን አስተባብረው የበሰለ ፖለቲካዊና ወታደራዊ አመራር ባይሰጡ ኖሮ የአዱ አይኖርም ነበር አጤ ሚኒሊክ በአዱ አድል መሪ ተዋናይ ናቸው ያሉት ፕሬዚዳንቱ ለኢትዮጵያ ብቻም ሳይሆን ለጥቁር ህዝቦች ኩራትና የነጻነት ብስራት ስለሆኑ በአሉ በሳቸው አደባባይ ይከበራል ብለዋል በበዓሉም በሚሊካ አደባባይ የአበባ ጉንጉን ይቀመጣል መላ ኢትዮጵያውያንም ከአሁን በፊት እንደሚከበረው በአጤ ሚንሊክ አደባባይ ተገኝቶ በአሉን እንዲታደብ ነው ጥሪያቸውን ያስተላለፉት በለጠ ነው የዘገበው የመከላከያ ህብረት ትምህርትና ስልጠና ዋና መምሪያ በስራቸው የላቀ ውጤት ላስመዘገበው አመራርና አባላቱ የእውቅናና የምስጋና ዝግጅት አካሄደ በዝግጅቱ ላይ የመከላከያ ሰራዊት ምክትል ጠቅላይ ታማዦር ሹም ጄኔራል አበባ ታደሰን ጨምሮ ከፍተኛ የሰራዊቱ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል የመከላከያ ህብረት ትምህርትና ስልጠና ዋና መምሪያ በስሩ ለሚገኙ የሚገኙ ኮሌጆችና አካዳሚዎች በስራ አፈጻጸማቸው የላቀ ውጤት ላሳዩና የመቆያ ጊዜያቸው ለሸፈኑ አባላት የሜዳይና የማረግ እድገት ይሰጣል ተብሎ እንደሚጠበቅ ከመከላከያ ሰራዊት የተገኘው መረጃ ያመላክታል ኢትዮጵያ ለሚቀጥሉት ሁለት ዓመታት ቀጣናዊ የሚኒስትሮች ፎረም የመምራት ኃላፊነትን ተቀበለች ኢትዮጵያ በቀጣናዊ የሚኒስትሮች ፎረም ሁለተኛ መደበኛ ጉባኤ ላይ ለሚቀጥሉት ሁለት ዓመታት የሚኒስትሮች ፎረምን የመምራት ኃላፊነትን ከኬንያ መረከቧ ተገለጸ የስራና ክሎት ሚኒስትር ሙፈሪያት ካሚል ከኬንያ የሰራተኛና ማህበራዊ ዋስትና ሚኒስቴር ከሲሞን ቼሌጉዋ ጋር ገንቢው ውይይት አካሂደዋል ሚኒስትሯ የሰራተኞች ፍልሰት አስተዳደርን በማሻሻል ቀጣናዊ ትስስር ለማጠናከር ገንቢ ውይይት ማካሄዳቸውን ገልጿል ላለፉት ሁለት አመታት በኬንያ የተመራ የ የምስራቅ አፍሪካ ሀገራት የሚሳተፉበት ቀጣናዊ የሰራተኞች ፍልሰት መማክርት የሚኒስትሮች ፎረም በርካታ ተግባራትን ሲያካሄድ መቆየቱን ጠቅሷል ለዚህም የመሪነቱ ሚና ለተጫወተው የኬንያ መንግስትና ለፎረሙ አባል ሀገራት ምስጋናችን ከፍ ያለ ነው ብሏል ወይዘሮ ሙፈሪያት በሀገራት የስራ ገበያ ፍላጎት ላይ የተመሰረተ ያለበት የሰለጠኔ ሰው ኃይል ለገበያ ማቅረብ የሀገራቱን ኢኮኖሚ ከመደገፍን ባሻገር ዜጎች የሚገባቸውን ክብርና ጥቅም እንዲያገኙ እንደሚያስችልም ጠቁመዋል በቀጠናዊ የሚኒስትሮች ፎረም ሁለተኛ መደበኛ ጉባኤ ላይ ለሚቀጥሉት ሁለት ዓመታት የሚኒስትሮች ፎረምን የመምራት ኃላፊነት ኢትዮጵያን መቀበሏን ገልጸው የአመራር ሽግግሩ በቅርቡ ይካሄዳል ብሏል ኢትዮጵያ እንደ ሌሎች ጉዳዮች ሁሉ በዚህ ዘርፍም የተሰጣትን የመሪነት ሚና ቀጣናዊ ትስስርን ይበልጥ ለማጠናከር ና ፈጣን ለውጥ ለማምጣት ትሰራለች ነው ያሉት ዘገባው የኢዚአ ነው ውድ የማህበራዊ ሚዲያ ተከታታዮቻችን የዕለቱ ዋና ዋና ዜናዎች የተከታተላችሁትን ይመስል ነበረ ስለ አብሮነታችሁ በድጋሜ ከለብ ቀሪ ጊዜያችሁ የሰላምና የጤና እንዲሆን እንመኛለን